ሰላም ነው ሁላማን ዛሬ እስቲ እንግሊዘኛ የኢንትራንስ ጥያቄዎች ለማየት እንሞክራለን። በተለያየ ሁኔታ ብዙ ጥያቄዎች የሚመጡበት ፓርት ይሄ ከድርሰት ጋር ተያይዞ ያለው ወይም ከታይፕስ ኦፍ ኢሴ ባሉንም ከእሱ ጋር ተያይዞ ያለው ጥያቄዎች በጣም ወሳኝ ናቸው። ወሳኝ ብቻ መሆናቸው ሳይሆን ቀላልም ናቸው። በጣም ለተረዳ ተማሪ ቀላል ይላል። በትንሽ ሰከንድ ሰርቶ ያልፋል፣ ሰዓት ያካክሳል። ሌላውን ከባድ ጥያቄ ከዚህ በጣም ጠራራም ነው ጥያቄዎች አሉ፣ ግራመሮች ምናምን፣ እዛ ጋር ሰዓቱን እንድጠቀም ይረዳል። ይህን በደንብ ያወቀ ተማሪ ማለት ነው ሶስት ሰዓት ያተርፋል ማለት ነው። እንዴት አድርጋችሁ በቴክኒካል በሆነ መንገድ ጥያቄውን መመለስ እንደሚችሉ አስረዳለሁ ማለት ነው። አሁን ዋናው ኮንሰፕት ነው ይሄ ጥያቄ ድጋሚ ሊመጣ ይችላል። አይ ዶንት ኖው በት ዋናው ሜን አይዲያው የኔ ምንድን ነው? ስለዚህ ስለዚህ አራቱ አሉ አራቱ ዘ ታይፕ ስምንት ምናምን ናቸው፣ ግን ዋናዎቹ ፈተና የሚመጡ እነዚህ አራት ናቸው። ለምሳሌ ኮምፔር እንደ ኮንትራስት ይባላል። ሌላ ደግሞ ኤግዛምፕለሪ ምናምን ይባላል። ሶ ስምንት አካባቢ ግን አራቱ ናቸው አሁን ዋናው። በዚህ ደረጃ እናንተ ፈተና ላይ የሚወጣው በአራቱም ተመስርቶ ነው። ወደ 15 ጥያቄ በየአመቱ ይመጣል። ስለዚህ 15ቱን ጥያቄ ለመመለስ አሁን መከታተል አለባችሁ ማለት ነው። 15 ጥያቄ ቀላል አይደለም። ሶ እንጀምር። አንደኛው ለምሳሌ ምንድነው እያለ ያለው? ማላሪያ ኢዝ ኤ ሲሪየስ ኢልነስ ኬዝድ ባይ ፓራሳይት ዊች ኢዝ ስፕሪድ ባይ አኖፕሌስ ሞስኪቶ። ዘ ስቴትመንት ኢዝ ላይክሊ ቴክን ፍሮም ቢግኒንግ ኦፍ ኤ ኦር አን ብላንክ ቴክስት። ምንድነው ይሄ እያለ ያለው? ስለ ማላሪያ ነው። ማላሪያ እንደዚህ አይነት በሽታ ነው። ወባ እንደዚህ አይነት በሽታ ነው። እሱን ደግሞ የሚወጣው ይሄ እንትን የሚነድፈው እንትኑ አለ ሴቷ እንትን ሞስኪቶ ወባ የምታመጣ ቢጫ እንትን ነገር ከእሷ ነው። ቢጫ ሳይሆን እንትን ወይ ምንድን ነው ባለው ይሄ ኢንሴክት ነው። ያው ወባ የሚያመጣው ይሄ ኢንሴክት እሱ መጥቶ ከነደፈ ነው ምናምን ነው እያለ ነው። ለዛ ዴፊኒሽን እየሰጠ ነው እዚህ። ሶ ይሄ ምንድን ነው? የትኛው ነው አሁን እዚህ ውስጥ የሚመደበው? ይህ በየትኛው ውስጥ ይመደባል? ይሄኛው አረፍተ ነገር ነው ወይም ይሄኛው አንቀጽ ኦር ይሄ እንደ ኢዜ ነዋ። ምን አይነት በዚህ ተመስርተን ስናስፋፋ ምን አይነት ድርሰት መጻፍ ይቻላል ነው። ሶ ይሄ ዋናው አይዲያ ዲፋይን ካልተደረገ ኤክስፖዚተሪ ነው የሚሆነው። በቃ ባጭሩ ማለት ነው፣ ሌላ ምንም አያስፈልግም። እዚህ ጋር ኤክስፖዚተሪ ነው የሚሆነው። ለምንድን ነው ኤክስፖዚተሪ የሆነው? ደግሞ ምን ሲሆን ነው ኤክስፖዚተሪን የምንመርጠው? አንደኛ ስለሆነ ነገር ቀጥተኛ በቃ ዲፊኒሽን አረፍት ነገሩን ያን የሚመሰርት ከሆነ ያን ተጠቅሞ ያን ቃል ተጠቅሞ ስለዛ ቃል ወይም ስለዛ ነገር አረፍት ነገር የሚመሰርት ከሆነ ይሄ ኤክስፖዚተሪ ነው። ያ ማለት ምንድን ነው? ገላጭ ነው፣ እየገለጸ ነው ያንን ነገሩን ማለት ነው። ስለሆነ ነገር የሚያብራራ ከሆነ ግን ሲያብራራ ፓስትም ሊሆን ይችላል፣ ኃላፊ ጊዜም ሊሆን ይችላል፣ በፊት የሆነ ነገር ስለሆነ ነገር ሊያብራራ ይችላል። እዛኔ ናሬቲቭ ነው ብላ እንዳትበላ። ናሬቲቭ ማለት ትርክት ነው፣ መተረክ ነው። ከዚህ በፊት የተደረገው ነገሮች ምናምናም ነገር ነው በድርሰት መጽፎ፣ እዛኔ ናሬቲቭ ይሆናል። ኤክስፖዘተሪ ያለፈው ነገር ሆኖ ግን ኤክስፕሌን የሚታረግ ከሆነ ኤክስፖዘተሪ እንላን ማለት ነው። ኤክስፖዘተሪ ማለት ኤክስፕላኔሽን ነው በሌላ መንገድ። ስለ ማላሪያ ኤክስፕላኔሽን እየሰጠ ነው። ማላሪያ ምን እንደሆነ ምን አይነት በሽታ እንደሚያመጣ ምናምን ነገር እየገለጸ ነው። ይሄ ኤክስፖዚተር ነው ማለት ነው። ሶ ወደ ታች ከሚታችን በፊት ዲስክሪፕቲቭ ምንድን ነው? አርጉሜንቴቲቭስ ምንድን ነው? ስለ ናሬቲቭ እና ኤክስፖዚተሪ አይተና ሀሳቡን ነግሬያቸዋለሁ እንድትይዙ ነው። አሁን ዋና ነገር እዚህ ጋር ጥያቄውን መስራት ሳይሆን ነገሩን መረዳት ነው። እዚህ ጋር ከታች
የምናያቸው ጥያቄዎች አሉ። እነሱን ደግሞ ቀደም ብላችሁ እናንተ ምን ሊሆን እንደሚችል ትገምታላችሁ ማለት ነው። ይህን ሀሳብ ይዛችሁ ነው የሚለውን ሀሳብ ዲስክሪፕቲቭ ከሆነ ስዕላዊ ነው። የሆነ ነገር ሲወራ ወይም ስታወራ በአይምሮ ውስጥ ኢማጂኔሽን የሚፈጥር ከሆነ ምናባዊ የሚሆን ከሆነ ወይም የሆነ ስዕል የሚፈጥር ከሆነ እንትና ዛሬ እዛ ቦታ ሲሄድ የለበሰው ልብስ እንደዚህ ከረባቱን ከውስጥ አድርጎ ሱፉን ቂቅ አድርጎ ደግሞ እንትን አድርጎ ጸጉሩን ተቆርጦ ምናምን እዛ የሆነ በቃ አለ ሲል እንትናል። ይሄ ገላጭ አይደለም፣ ኤክስፕሌኔሽንም አይደለም። በቃ አንተ እሱ አላየኸውም ልጁን፣ ግን እንደዛ ሲወራ በአይምሮ ውስጥ የሆነ ነገር ሲል ይፈጠራል። ገብቶ ካለ እንደዛ ከሆነ በቃ እንደዛ ሆኖ ሄደ ምናምናም እንደዚህ ነው ምናምን ብለህ አይምሮ ውስጥ የሆነ ነገር ታስባለህ፣ ሲሉን ትስላለህ በተባለው ነገር ተመስተ ማለት ነው። ገብቶ ካለ የሆነ ነገሩ ሰም እንትንም ወርቅም አለው በውስጥ። ሰምና ወርቅ ተምራቸው ከሆነ ያው በውስጥ የተጠበቀ እንትንም አለ። አሁን ሲወራ ግልጽ አይሆንም። ያማ ምን ማለት ነው? እንትና እግር እርጥብ ነው ቢባል አረፍተ ነገር ውስጥ እግር እርጥብ የምን ነገር አለ ምን እንደሆነ እግር እርጥብ ምንድን ነው ምናምን፣ ግን እድለኛ ማለት ነው። ከውስጥ ወርቁን በምናይበት ሰዓት ውስጥ ላይ ያለው እንትኑ የተደበቀ ፍቺው እድለኛ ማለት ነው። እንደዚህ አይነት ነገሮች ይኖራል በዛ አረፍተ ነገር ውስጥ። እንደዚህ በቃ ለምሳሌ እንደ ፍሬዛል ቨርብ አይነቶቹ። አሁን ፍሬዛል ቨርብ ማለት ስንፈተው ቀጥታ እንትን ነዋል። የሆነ ለምሳሌ ተከፍተር ቢባል ተከፍተር አሁን ተክ መቀበል ነው። አፍተር ማለት ከኋላ መቀበል አትልም። ይሄን እንደዛ ብላት ማለት ነው። ተከፍተር ማለት ሉክ አፍተር ለምሳሌ እንደዛ ቢባል ወይም ተኬር ምናምን መጠንቀቅ ምናምን ነገር ነው። አሁን አይተካላ ወርዱ ሁለት ወርድ ነው፣ ፍሬዛል ቨርብ ነው። ስለዚህ ቀጥተኛ ትርጉሜ ነው የተደበቀ የራሱ ሆነ ትርጉም ያ ነው። እንደዛ ሲሆን ዲስክሪፕቲቭ ይባላል። እንደዚ አይነት ወርዶች ይኖራሉ በዛ አረፍተ ነገር ውስጥ። ዲስክሪፕቲቭ ሲሆን ስዕላዊ የሚሆን ስለሚሆን የተደበቀ ነገር ስለሚኖር የሆነ ፍሬዛል ቨርቦቹን ይይዛል በውስጥ የአረፍተ ነገሩ። ቢያንስ ሀሳቡ ምንም ባይገባክ ፍሬዛል ቨርብ ውስጥ ላይ ካለ ዝም ብለህ በመላ ከምትመልስ ዲስክሪፕቲቭን መርጠ ብትሄድ የማገኘት እንትኑ ቢያንስ 30% የማገኘት ቻንስ ይኖራል። ነገሩ ምንም አልገባም፣ ምንም አላውቅም። ስለዚህ በቃ አንዱ ቲክ አርገርቴ ነው። ግን እንደዚያ ከምታደርግ ውስጥ ላይ ፍሬዛል ቨርብ መኖሩን አለመኖሩ ዝም ብለህ አይተህ ካለ በቃ ዲስክሪፕቲቭን መርጠህ ብትሄድ የማግኘት ቻንስ ይኖርሃል ማለት ነው። ሶ እንደዚ አይነት ነገሮች ናቸው። አርጉመንቴቲቭ ማለት አከራካሪ ነው። ለምሳሌ አንድ ሰው ስለ አየር ንብረት እንደዚህ እንደዚህ ምናምን ነገር ይላል። ሌላኛው ደግሞ አየር ንብረት እኮ ብቻ ያደጉ ሀገሮችን ብቻ ሳይሆን ያላደጉ ሀገሮችን እንደዚህ ይጎዳል ምናምን ብሎ ያኛው ያደጉ ሀገሮችን ያ ይኛው ሁሉንም ምናምን ብሎ የሚያከራክር ትንሽ በቃ አከራካሪ የሆነ ነገር ካነሳ፣ ወይም ቡና መጠጣት እንቅልፍን ያሳጣል የምለው ሰው ያኛው ደግሞ አይ ቡና መጠጣት እንደዚህ ያነቃቃል ምናምን ብሎ የሚያወራ እንደዚህ ሀሳቦች ውስጥ ላይ ይኖራሉ። ሁለቱንም እኮ እዚህ ጋር አይኖርም። ሁለቱም አይኖርም። ሁለቱም አንደኛው ነው የምኖረው። ሁለቱም አይኖርም። አንደኛው ሀሳብ ይኖራል ወይም ቡና ይጎዳል የምል ካልሆነ አይ ቡና ይጠቅማል የሚል ይኖራል። ግን ይሄ ነገር አንተ አውቀ ነው ምንድን ነው ይሄ ነገር ምናምን ብለህ የሚያከራክር ጉዳይ አይደለም ወይ ምናምን ታሰላስላለህ በአይምሮ ውስጥ። ከዛ በኋላ ነው መልስ የምታገኘው። ሁለቱንም እንደዚህ ኤ እንደዚህ ቢ ይሄ ምናምን በአንድ ነገር አይኖርም። ፈተና ላይ አርጉመንታቲቭ ናሬቲቭ ኤክስፖዚተር ያውቃቸዋል። እዚህ ጋር አንሰሩ ምንድን ነው ዲ ነው ማለት ነው። ስለዚህ ይህን ሀሳብ የያዘ ሰው አሁን በቃ ሌላ ነገር ምንም ማንበብ አያስፈልግም። አሁን ከዚህ በኋላ ሌላ ነገር ማንበብ ሰው እኔ ያወራሁትን ሀሳብ ይች እንደ ኤቭሪቲንግ እኔ ያወራሁትን በተግባር እንትን ማለት ነው ፕራክቲስ አድርግ። እኔ ባወራሁት ሀሳብ ላይ ተመስርተ ሌላ ፕራክቲስ አድርግና መስራቱና አለመስራቱን ታረጋግጣል ማለት ነው። ከዛ በኋላ እንደ ይሄ ጥያቄዎቹ ፈጣን ብለህ ትሰራለህ። ሁለተኛ ናታን ጆን ፍርስቴር ቦልዝቦር ይህን ጋር ግላዲዮን ሚቺጋን ኦን ማርች 30 1991 በቃ ይህ ሌላ ጋር ምንም ማንበብ አያስፈልግም። ለዚህ ነገር ሁለተኛ ጥያቄ አይተህ ያላ ስለማን ነው
ስለ ናታን ጆን ነው። ናታን ጆን የተወለደው በጋልዲዮን ነው፣ ሚችጋን የሚባል አካባቢ በ1991 ይላል። ይህ በቃ ታሪክ ነው፣ እየተረከ ነው። ስለዚህ ልጅ የዚህ ልጅ ታሪክ እያወራ ነው። ሶ ምንም ከታች ያለው ማንበብ ራሱ አይጠበቅብም ማለት ነው። ይሄ ናሬቲቭ ነው ማለት ነው። ከበደስ አምባሳደር መሄድ በቃ ቅድም ያልኳቸው ነገር እዚህ ጋር ማየት ትችላላችሁ። ይውለ ወደ እኔ ያወራቸው ነገር ስለ ዲስክሪፕቲቭ፣ አንደኛ ከበደስ አምባሳደር መሄድ፣ ከበደ ሉክ ዱፕ ሉክ ዱፒ። እዚህ ጋር ቅድም ካወራቸው ነገሮች አንደኛው ከበደ የለበሰው ልብስ፣ ያ ማለት አምባሳደር የሚባል ሱፍ ነው ያደረገው። ሱፍ እሱን ምን አስመስሏል? ሉክ ዱፒ። ሉክ ዱፒ ማለት ፍሬዛል ቨርብ ነው። እዚህ ጋር በቃ እየገባችሁና፣ አይ ከበደ እንደዚህ እንደዚህ የለበሱ አምባሳደሩ እንደዚህ በቃ በጣም የሚገርም እንትን አድርጎ ሉክ ዱፒ አድርጎ። ሉክ ዱፒ ደግሞ ምንድን ነው? ፍሬዛል ቨርብ ነው። ይሄ በቃ አይታ የሆነ ነገር አይምሮ ውስጥ እየፈጠረ ነው። ሶ ያማ በጣም ምርጦ ነው ማለት ነው። ኢት ፊትስ ዊዝ ሂዝ ዋይድ አርሚ ቼስት፣ ከሰፋ ሰፋ ካለው ትከሻዎች ወይም ደረት ጋር በጣም ሄደዋል ወይም አምረዋል አምሮበታል። ዚ ስቴትመንት ኢዝ ላይክ ቴክን ፍሮም። ይህ ስቴትመንት ከየትኛው ነው የተወሰደው ነው እያለ ነው። ከየትኛው አይነት ድርሰት የተወሰደ አረፍተ ነገር ነው ይሄ? ዲስክሪፕቲቭ ነው። ሶስተኛ እሺ፣ ዩ ሃቭ ቱ ስታዲ አት ናይት ቢካውስ ስሊፒንግ አፍተር ስታዲ ካን ኮንሶሊዴት ኢንፎርሜሽን ኢምፕሩቭ ሪኮርድ። እዚህ ጋር አይታላ ዩ ሃቭ ቱ ማንበብ አለብህ፣ መቼ መቼ ማታ ማታ ማንበብ አለብህ። ምክንያቱም ከተኛህ በኋላ የነበብኩ ነገር አይጠፋም፣ ውስጥ ላይ ይቀመጣል። ቀን ስታነብ ደግሞ ምን እንዲሆን ይሆናል ለማለት ነው። እንደዚህ ጋር ያወራ ነው። ቀን ካነበብክ አንብበክ ውጭ ምናምን የትም ቦታ ስለምትሄድ ይጠፋብሃል፣ አይምሮ ውስጥ አያዝልም ብዙ ነገር ስለምታስብ። ግን ማታ ስተኛ ምንም ነገር ስለማታስብ ውስጥ ላይ ይቀመጣል፣ አይምሮ ውስጥ ይቀመጣል። ይሄ ማታ ማንበብ ጥቅም በጣም ይጠቅማል ነው እያለ ያለው። ሶ እዚህ ጋር አሁን ዩሃቭ ነው ዩሃቭ ዩሃቭ ቱ አለብህ ነው እያለ ያለው። ይሄ አለብህ ማለት ምንድን ነው? የሆነ እንትን ነው፣ አድቫይስ ኦር ምክር ነገር ነው። ካልሆነ ደግሞ እንትን ነው ወደ አስገዳጅነት ዩ ሃቭ ቱ አለብህ እያለ ነው። ሶ አይ ሌላ ሰው ደግሞ ምን ይላል? አይ ቀን ቀን ማንበብ ነው የሚሻለው ብሎ ሊከራከር ይችላል። በቃ ይሄ አከራካሪ አይነት ድርሰት ነው ማለት ነው። የአረፍተ ነገር የተወሰደው ከዛ አይነት ድርሰት ነው። ቀን ማንበብ ይሻላል ማታ ማንበብ ይሻላል ከምሎ ማለት ነው። ሶ እዚህ ጋር አርጉመንቴቲቭ ለመለየት አንደኛ ሞዳል ቨርብ ይኖራል ውስጥ ላይ። ሞዳል ቨርብ ያለ ሁሉ አርጉመንቴቲቭ ነው አይደለም። ግን ሀሳቡን ማወቅ መጀመሪያ፣ ከዛ በኋላ ውስጥ ላይ ያለውን ሀሳብ ነገሮች ነው። ሀፍቱ ሜይ ማየት አይተጋላ የሆነ በቃ አንሰርትኒቲ እርግጠኛ ያልሆነ ነገር ማለት ነው ያከራክራል። ሶ ለምሳሌ አንሰርቲኒቲ የምትገልጸው በምንድን ነው? እርግጠኛ ያልሆንኩን ሀሳብ የምትገልጸው ሹድ በመጠቀም ኩድን ትጠቀማለህ። አንዳንዴ ትችላላችን ምናምን የምለው ካን መይት ሊሆን ይችላል። አይችልም የሚለውን መይ እና ማይት እንደዚህ ሞዴል ቨርቦችን ይኖራል በውስጥ ላይ እዛኔ። ምክንያቱም አንሰርቴን ነው። አንሰርቴን ማለት ፕሩቭ ዮ አርገ እርግጠኛ ያልሆነ ሌላ ሰው ደግሞ መጥቶ የሆነ ነገር ያውራ ስለሚችል ማለት ነው። አይ ብሎ ተቃር ነው። ስለዚህ አንሰሩ ቢ ነው። አምስት ሜካኒክስ ዘ ብራንች ኦፍ ፊዚክስ ዛት ዲል ዊዝ። በቃ ይሄ ስለ ሜካኒክስ ነው። ቅድም ስለ ሜካኒክ ምን ገለጻ እየሰጠ ነው ይሄ ሜካኒዝም ማለት አንዱ ክፍል ነው የፊዚክስ። እንደዚህ የሚያጠናው ስለ ፎርስ ነው፣ ስለ ማቴሪያል ነው፣ ስለ ማስ ነው እያለ ነው። ሶ ይህ በጣም ቀላል ነው። ማዳሪያ ይዝ ምናምን ብሎ ከጀመረው ከተመሳሳይ ስለሆነ ዲ ኤክስፖዘተሪ ነው ማለት ነው።
During 2004, an estimated 59 million people died around the world, according to the World Health Organization. Okay? Yeah, I know. During 2004, there were 59 million people who died in the world. They were in the world. They were in the world. ስለዚህ ይሄ ምንድነው ገለጻ ነው ማን ነው ገለጻው ይሄን ሐሳቡን የጤና የዓለም ጤና ድርጅት ይሄን ነገር ገልጿል ማለት ነው ስለዚህ ኤክስፖዚተር ነው እዚህ ጋር ምንም እዚህ ጋር አሁን አመት ምረት ምናምን ስላለ አሁን ናሬሽን ነው ምናምን እንዳትል እና እዚህ ጋር እንዳትበላ ሶ ሂደጻ ነው ኮንሰፕት ነው ወቅ ይሄም ነው ኮንሰፕቱን ማው ነው እዚህ ጋር ነው እዚህ ጋር 2004 አመት ምረት ነው ስለዚህ ክስተት ነው ምናምን ላይ እንዳትል ገለጻ ነው እዚህ ጋር 59 ሚሊዮን ህዝብ ባለም ደረጃ ሞቷል ብሎ ሞቷል ብሎ ያለን ጤና ድርጅት ገልጿል ነው በቃ ስለዚህ እንደዚህ አይነት ነገሮችን እየተጠናቀቀ አንሰሩ ነው ኤክስፖዘር ነው which one of the following is based on the sentence taken from descriptive piece descriptive የሆነ የትኛው ከዚህ ውስጥ ቃ ከላይ ያየናቸው ነገሮች እና ያወራቸው ነገሮች እዚህ ጋር እናንተ እንት ማለት አለባችሁ ኮንሰር ማድረግ አለባችሁ አንደኛ ዘ ስኩል ሃዝ 34 ክላስ ትምህርት ቤቱ 24 ክፍሎች አሉት ማሉ 24 34 ክፍሎች አሉ በትምህርት ቤት በግቢ ውስጥ ማለት ይሄ ምንድነው ኤክስፖዘተሪ አይደለም ስለ ገላጭ ሊሆን ይችላል ግን ሙሉ በሙሉ ገላጭ ዳውን ይችላል ይሄ ከምንም ውጪ ነው ማለት ነው ይሄ ዚስ ስኩል ኢዝ ዘ ቤስት ኤዱኬሽናል ሴንተር ኢን አወር ሲቲ ይሄ ትምህርት ቤት በዚህ ከተማ ውስጥ በጣም ምርጡ ትምህርት ቤት ነው ወይም አንደኛ ትምህርት ቤት ነው ይያለ ነው ይሄ ምንድነው ቢ ላይ ነው አርጉመንቴቲቭ ነው ደምዶ አርጉመንቴቲቭ ነው አከራካሪ ነው የሆነ ልጅ ነው ወይም የሆነ መምህር ነው ይሄ ትምህርት ቤት በቃ እዚህ ከተማ ውስጥ አንደኛ ነው በቃ ምርጥ ነው ብሎ አወራ አይ ሌላ ሌላ ተማሪ ነው ሌላ ግቢ የሚማሩ ተማሪ አይ እኔ የሚመቸኝ ወይም ለኔ አሪፉ ያ የእንትና ትምህርት ቤት ነው ማለት ነው ያውራ ይችላል ሶ እሱ አርጉመንቴቲቭ ነው አከራካሪ ነው So, see that you know, each and every class of the school is painted with attractive colors. But, yeah, that's the class of the school. Yeah, look, give you, yeah, look, give you. It's a couple of them, you know, but I'm not going to be missing. Come to call, you know, I'm lost. If I try that, I'm printed the rug, I'm going to go, but you know, you know, but I'm not going to see, but can't I'm lost. I'm going to be in the middle. You want to get yourself, you know. የማ ሲላዊ ነው አይምሮ ሲል ሲሏል ማለት ነው ያረፍተ ነገር ስለዚህ እሱ ዲስክሪፕት ነው ማለት ሲ ዲዳይሽን እና ዘ ስኩል ዋዝ ታብሊ አዘ ኢምፐሪያል ካም ቱ ፓወር ይሄ ናሬቲቭ ነው ዲዳ ያለው ምክንያቱም ምንድነው ትርቤቱ የተመሰረተው በኢምፐሩ ኢምፐረሩ ወደ ስልጣን ሲመጣ ነው ስለዚህ አንሰር ሲ ነው ማለት ነው One of the following is taken from argumentative. የትኛው ነው argumentative ያለ ነው እዚህ ጋር? ይሄ ላይ coffee has an addictive component called caffeine. በቡና ውስጥ ካፌን የሚባል ንጥረ ነገር ሰውን ሱስ አስይዛል ይላል። እሱ ምንድነው? ገላጭ ሊሆን ይችላል ግን argumentative ሊሆን ይችላል ከታች ያለው እንዴ መጀመሪያ። እንደዚያ አከራካሪ ሲሆን ሁሉም ማለት ነው. The origin of coffee is Ethiopia. The origin of coffee is Ethiopia. ኤክስፖዘር ነው ፕሪፔር ኮፊ ሃዝ ብላክ ካለር እንደ በቃ የከለር ምናምን ብላክ ካለር ያከጀመረ ይሄ ዲስክሪፕቲቭ ነው ሲላል ነው ዲራ ያለው ደግሞ አይ ሰጀስት ዩ ቱ ድሪንክ ኮፊ ዌን ዩ ፊል ስሊፕ ቢካዝ ኢት ሜክስ ዩ ስፕራይ ዲኖ አንሰሩ ማለት ነው ምክንያቱም ምንድነው ምክር ነው እዚ አይ ሰጀስት ይመክራሃለሁ ቡና እንድትጠጣ መቼ እንቅልፍ ሲመጣ እዛን ያነቃቃል ያ ስፓሪ ያነቃቃል ስለዚህ ዲኑ ማነው እንትኑ አንሰሩ ምክንያቱም እንደው አርጉመንቲቲቭ ስለሆነ አከራካሪ ስለሆነ አንዳንዱ አይ ሳጠና ቡና አጠጣም ቡና ከጠጣው እንደዚህ እንደዚህ እንቅልፍ የሚያመጣም ሰው ሊኖር ይችላል እንቅልፍ ይመጣብኛል ምናምን ይመጣልኛል ምናምን ብሎ እንትን ነው ይችላል ቢከራከር ይችላል ሶ ሰጀስት ይሄ ምንድነው ምክር ነው ንቀበል አይቀበል ስለምችል ያከራክራ ማለት ነው ይሄ ቀደም እንዳልነው ሃፍ ቱ ያለው
ኮሪያ ነው ሹድ ምናምን ማየት እዚህ ጋርም ደግሞ ሳጀስት ምናምን ሆነ አንሰርቴን የሆነ ነገር ስለሆነ እንደዚያ ሆነ ማለት። አሁን መጀመሪያ ስንነሳ ኤሊያን ነው ኮፊ ሀዝ ብለን የጀመረው ይሄ አሁን አዲቲ ኮምፓውንድ ኮል ካፌን ኤሊያን አሁን ኤክስፖዘተሪ ነው የሚሆነው፣ ምክንያቱም ካፌን ባ እንትን ስላለ እንደዚህ እንደዚህ እያለ ነው ስለ ኮፊ ነው ማለት ነው። ሶ አንሰር ዲ ነው ማለት ነው። ዊች ዋን ዘ ፎሎዊንግ ቤስት ሪሶርስ ሰንተንስ ፍሮም ናሬቲቭ፣ የትኛ ነው ተራኪ የሚሆነው ከዚህ ውስጥ? እሺ ኤ ላይ ሳም ሰርቫንት ጌት ማኒ ባይ ፕሪፎርሚንግ ሃውስሆልድ ታስክስ፣ አንዳንድ ሰራተኞች የቤት ስራ በመስራት ወይም ገንዘብ ያገኛሉ ምናምን ነው። ቢ ላይ ያለው ዘ ሰርቫንት ኦልዌይስ ዌር ኤ ብሉ ድሬስ ኤንድ ጎዝ ኦቨር ሄር፣ ይሄ ናሬቲቭ አይደለም። ይቺ ቢ ላይ ያለው ዲስክሪፕቲቭ ነው። እዚህ ጋር ሰራተኞቹ ሁሌ ሰማያዊ የሆነ ልብስ ይለብሱና ከዛ እንደገና እንትናቸው ላይ ጸጉራቸው ወይም ጭንቅላታቸው ላይ እንትን ያደርጋሉ። ኮፍያ አይነት ነው ይሄ። ጓይዝ የሚባለው የሆነ እንትን አለ። አሁን ሼፎች ምናምን የሚያደርጉት እንትን አለ፣ እንደ ኮፍያው ነጭ ነገር ሆነ አለ። እሱን ነው እሺ። ሲላይ ዋ ሺ ዋዝ ክሊኒንግ ዘ ሩም ሺ ጋት ኤ ሎት ኦፍ ብር ኤንድ ዋለ ዘን ሺ ሃድ ኢት ባይ ሄር ጓይዝ። ኦኬ ቤት እየጠረገች እያለች ብዙ ብር አገኘችና ያን ብር ደግሞ በዚህ ባደረገችው ጭንቅላቱ ላይ ያደረገችው እንትን አለ ጸጉሯ ላይ እንደዚህ እንደ ኮፍያ አይነት እዛ ውስጥ አስገባች። ብሩን አገኝታ ደበቀች ብሩን። ይህ ምንድን ነው ሲዳይሎ? በቃ ግልጽ ነው፣ ናሬቲቭ ነው ማለት ነው እሱ። ዶንት ኤምፕሎይ ሰርቫንት ኢት ሜክስ ዩር ላይፍ ለጀሪ ኢቨን ኢፍ ዘ ፐርፎርም ሰም ታስክ ዘ አር ኖት ኦነስት። እዚህ ሲ ነው አንሰሩ። አስረኛ ዊች ዋን ኦፍ ዘ ፎሎዊንግ ቤስት ኢሉስትሬቲቭ ኤክስፖዘተሪ አፍሪካ ዩኒየን ስታንድስ ፎር አፍሪካ ዩኒየን። እሺ ይሄ አሁን አፍሪካ ዩኒየን የዩን እየገለጸ ነው እዚህ ጋር። እሺ ጓ ሴንተንስ ነው አረ ቢነ እዚህ አፍሪካ ዩኒየን ፍላጋስ ግሪን ባክግራውንድ። ይሄ ቢ ላይ ያለው ምንድን ነው? ኤክስፖዘተሪ ነው፣ ዲስክሪፕቲቭ ነው። አሁን ቀለሙ እየገለጸ ነው የአፍሪካ ዩኒየን ባንዲራ ላይ እንደዚህ አይነት ቀለሞች አሉ ምናምን አምሮ ማለት ነው። ሶ ሲ ላይ ያለው ምንድን ነው? ዘ ቱር አፍሪካ ዩኒየን ስሜክ አን ኢንትረስቲንግ ቦምባርድመንት ኦፍ ኤሌክትሪክ ላይት። ይህ እንትን ነው ቱሩ የአፍሪካ ዩኒየን ጉብኝት ምን ነበር? ኤሌክትሪክ ላይት የሚያምር በቃ የሚያንጸባርቅ ወይ ብልጭልጭ ምናምን እንደዛ አይነት ነገር ጋር የተሞላ ነበር። አፍሪካ ዩኒየንን ጉብኝት ስናደርግ ዲና አፍሪካ ዩኒየን ወዝ ስታብሊሽ በቃ ይሄ ነው ማለት ናሬቲቭ ከሆነ ዲ ናሬሽን ነው ይሄኛው። ስለዚህ የዚህ ጋር ኤክስፖዘተሪ ነው አለ የሚጠይቀው። ኤክስፖዘተሪ ከሆነ ዘ ቱር አፍሪካ ዩኒየን ሜክስ ኢንትረስቲንግ ቦምባርድ ኦፍ ኤሌክትሪክ ላይት። ስለዚህ ኤ ነው የኔ የምመርጠው። ይሄን አፍሪካ ዩኒየን ስቴንድ ፎር አፍሪካ ዩኒየን የሚለው ስለ አፍሪካ ዩኒየን ኤክስፕሌን እያደረገ ነው። ኤዩ ምን እንደሆነ ቅድም አላሬ ምናምን ብለን አላ። ከዛ በኋላም አንደኛውን ሰርተናል ስለ ሜካኒክስ ኤክስፖዘተሪ የሆነ ማለት ነው። እዚህ ጋም ኤዩን ነው ኤዩ የቆመው ለአፍሪካ ዩኒየን ነው የሚያሳየው እየገለጸ ነው። እዚህ ጋር ሲላ ያለው ዲስክሪፕቲቭ የሚሆን ይመስላል። ምክንያቱም ምንድን ነው በቃ ጉብኝቱን እየገለጸ ነው። በሚገልጽበት ሰዓት ከቦምባርድሜንት ኦፍ ኤሌክትሪክ ላይት ጋር አያይዞታል። በቃ በጣም የሚያምር ብልጭ ብልጭ የምን ነገር ወይም የሆነ እንትን ቦታው እንደ ዱባይ አይነት ምናምን የለም። ስለዚህ እዚህ ጋር አሁን ለምሳሌ አስራ አንደኛው ሲንግል ፓራግራፍ ሀፍ አንድ ፓራግራፍ አንድ አንቀጽ ስንት ሀሳቦች ይኖሩታል? ስንት ሀሳቦችን ይይዛል? አንደኛ ኤላ ያለው ዋን ሜጀር አይዲያ አንድ ብቻ ይኖራል እያለ ነው። ቢ ላይ ሰብራል ኢምፖርታንት ብዙ ጠቃሚ የሆኑ እንትኖች ይኖራል ነው እያለ ነው። አይዲያዎች አሁን እዚህ ጋር ዋናው ነገር ምንድን ነው? አንድ ፓራግራፍ አንድ ሀሳብ ነው የሚይዘው። አንድ ፓራግራፍ ላይ ስለ አንድ ነገር ነው የሚወራ። ሌላ ስለ ሌላ ነገር ለማውራት ከፈለግ ሁለተኛ ፓራግራፍ ነው
መጽሐፍ አለ ሁለተኛ አንቀጽ ላይ ነው። ሶ ይሄ ነው ማን አንሰር። አስሮተኛ አፍተር ሂ ኢንተርድ ቱ ዘ ጃንግል ኤቭሪቲንግ ዋዝ ቼንጅድ ሂ ዋዝ ብራጋ ባይ ሂርድ ኦፍ ኤ ላዮን ዚስ ኢዝ ቴክስ ላይክ ቴክን ፍሮ በቃ የምን ግልጽ እኮ ነው። ወደ ግንቡ ጋር ስንሄድ ሁሉ ነገር ተቀየሩብን። ከዛ በኋላ ደግሞ አንበሶች ጅራፎች ቆሙ ነበሩ እዛው ግንቡ አጠገብ ውስጥ ምናምን እያል ነው። ይሄ ምንድን ነው? አሁን ኤክስፖዘተሪ ይመስላል ግን አይደለም። ኤቭሪቲንግ ዎዝ ቼንጅድ ዋዝ ኦፍ ላውን ምናምን ሂ ዋዝ ሶ ይሄ ዲስክሪፕቲቭ ነው። የሆነ የሄደውን ያደረገውን ነገር እሱ ሲሄድ የነበሩ ድባብ እየገለጸ ነው። እዚህ ጋር እየገለጸ ነው ግን ከምን ጋር እያይዘዋል? እዚህ ጋር ከምን ጋር እያይዘውታል? ከላዮን ጋር ምናምን። ሶ እኔ ይሄን አይ ዶንት ኖ ብቻ ዲስክሪፕቲቭ የሚሆን ይመስላል። አሁን አፍተር ሂ ኢንተርድ ቱ ዘ ጃንግል ኤቭሪቲንግ ዋዝ ቼንጅድ ሂ ዋዝ ብላድ ባይ ሄርድ ኦፍ ኤ ላዮን ሶ ስለዚህ ያው እንደዛው ነው የሆነው ማለት ነው። እንደዚህ አፍተር ሂ ኢንተሪድ ቱ ዘ ጃንግል ኤቭሪቲንግ ዋዝ ቼንጅድ ሂ ዋዝ ፕሌግድ ባይ ሄርድ ኦፍ ኤ ላዮን ሶ ይሄኛው ሊሆን የሚችለው 12ኛ አፍተር ሂ ኢንተሪድ ቱ ዘ ጃንግል ወደ ጃንግሉ ጋር ግንቡ ጋር ከሄደ በኋላ ኤቭሪቲንግ ዋዝ ሁሉ ነገር ተቀየረበት። ሶ ሂ ዋዝ ላግር ባይ ሄርድ ኦፍ ኤ ላዮን ሶ ይሄ ምንድን ነው? ኤክስፖዘተሪ ነው የሚሆነው። ኤክስፖዘተሪ እንዳይሆን ግን እዚህ ጋር ደግሞ ስለሆነ ነገር ነው እየገለጸ ነገር የለም። የሆነ ዲፊኒሽን ወይም የሆነ እየገለጸ ያለው ነገር ስላልሆነ ይህ ናሬሽን ነው። ስላደረገው ነገር ከዚህ በፊት ያከናወነ ነገር እየተረከ ነው። እዛ መሄዱን ጉብኝት ማድረጉን ከገባ በኋላ እንደዚህ አንበሶችና የሆነ ጅራፎች፣ ቀጭኔዎች ምናምን ነገር እዛ ጋር እንደነበሩ ምናምን እየተረከ ነው። ሶ ናሬቲቭ ነው ማለት ነው። 13ኛ ካልም ቢፎር ዘ ስቶርም ከመበሳጨት በፊት ተረጋጋ እያለ ነው። ከመበሳጨት በፊት ወይም ከመባነሬ በፊት ምን ሆነ? ተረጋጋ እያለ ነው። እሺ ቄሮስ አግቴሽን ስታርት ተገን የቄሮች ድንፋታ ወይም የቄሮች እንትን ባይነት እንደገና ተቀስቅሶ ነበር። ኤሎት ኦፍ ስኩል እዛ ጊዜ ደግሞ ብዙ ትምህርት ቤቶችን ብዙ ሆስፒታሎችን የግል ባለሀብቶች ግንቦችን ወይም ፎቆችን ምን አድርጎል አፍርሶ አሉ። እነኚህ ቄሮች ተናዶ ወይም በአግቴሽን ዜሮ ዶ ሲቲ ዎዝ የመንገድ ደግሞ በድንጋይ ክምር እንትን ተብለዋል ወይም በድንጋይ እንትን አድርገዋሉ። መኪና እንዳያልፍ መንገዱን እንደዛ አድርገዋሉ ቄሮዎች እያለ ነው። ይሄ ምን አይነት እንትን ነው? ድርሰት አይነት ነው ነው። ሶ ይሄ ምንድን ነው? ዲስክሪፕቲቭ ነው የሚሆነው። ካን ቢፎር ዘ ስቶርም ስለሚል የሆነ ነገር አይታል። እንደዚህ እንደዚህ ያደረጉ ምናምን ምናምን ሲባል የሆነ ነገር አይምሮ ውስጥ የምሳሌ ነገር አለ። ስንግና በአንድ ማታ ነው የሁሉ የተፈጠረው እያለ ነው። ሶ ዲስክሪፕቲቭ ነው ማለት ነው። ናሬሽን አይደለም፣ ኤክስፖዘተሪም አይደለም። የሆነ ነገር ኤክስፕሌን እያደረገ ያለ ነገር ስላልሆነ ዲስክሪፕቲቭ ነው ማለት ነው። ይሄ ነው። 14ኛ አይ ሌቭ ዘ ኦፊስ አባውት 5:30 አፍተር ኩዊክ ሻወር እንደ ቼንጅ ኦፍ ክሎዝ አይ ወንት ስትሬት አውት ቱ ፓርቲ ጊቭን በአን አይዲ ወርከር ሁ ሊቭስ ኒርባይ ዋት ካይንድ ኦፍ ተከስ ኢን ዚስ። በአምስት ተኩል ላይ ከቤት ወጣው። ከዛ በኋላ ከኦፊስ ወጣው ከመስሪያ ቤት ማለት ነው።
ከዛ በኋላ በፍጥነት ሻወር ሄድኩኝና ሻወር ገብቼ ልብሴን ቀያይሬ ወደ ውጭ ወጣውና በአይድ ወርከር ሁሉ ቪስን ሄድባል። እኔ አጠገብ ከሚኖሩ የእንትን እርዳታ ድርጅት ውስጥ የሚሰሩ ልጆች ጋር ወደ ውጭ ወጣን። ወደ መንገድ ምናምን ወጣንና ወቅ አደረግን ነው እያለ ያለው ሰው። ይሄ ምንድን ነው እንትን ነው የሚሆነው፣ ዲስክሪፕቲቭ አይደለም፣ ዲስክሪፕቲቭ አይሆንም፣ አርጉመንታቲቭም አይደለም፣ ናሬቲቭ ነው፣ ኤክስፖዚቲቭ ነው። ከየት ከሁለት አንዱ ነው። ሶ ወዴት ያመዝነ ናሬቲቭ ነው የሚሆነው፣ ኤክስፖዚቲቭ አይደለም። እሱ ከእንትን መውጣቱን እየገለጸ ነው፣ እየተረከ ነው። በቃ እሱን ያደረገውን ክስተት ማለት ነው፣ ያደረገውን ድርጊት። ሶ እንደዛ ነው። ሰብስክራይብ አርጉ፣ ሰብስክራይብ ሰብስክራይብ። ቪፒኤን ክፈቱ፣ የቪፒኤን ሶ ይህን ይመስላል። ቀጣይ ጊዜ ደግሞ እንዲሰራላችሁ የምትፈልጉ ጥያቄ ካለ ዩኒት ካለ ወይም ቶፒክ ካለ ንገሩኝና የእናንተ ፈተና አሁን እየደረሰ ስለሆነ በዚህ ሰዓት ከማንበብ ሀሳብ መያዙ የተሻለ ነው ብዬ ነው የሚያስበው እናንተ። ይሄ ግን ለአስራ አንደኛም ለአስራ ሁለተኛ የሚሆን ነው። ፈተና ላይ ብዙ ጊዜ ስለሚመጣ ብዙ ተማሪዎች ደግሞ ይሸወዳሉ። በዚህ ማለት 15 ጥያቄ ማለት ብዙ ነው እኮ ኢንትራንስ ላይ 15 ጥያቄ ብዙ እኮ ነው። በአንድ ጥያቄ በአንድ ማርክ እኮ ነው ተማሪ እየወደቀ ያለው አሁን። ስለዚህ ይህን በደንብ ግንዛቤ ውስጥ አስገብታችሁ ይህን ካወቃችሁ በቃ ይህን ፓርት ማንበብ ምናምን ያሰው ይህን ደጋግማችሁ ካያችሁ በቃ ሌላ ጋር መሄድ አልፈልግም። አይ ይሄ ፓርት እንደገና ስራለን ምናምን ትሉ ፓርት ካለ ንገሩኝ። እኔ እሰራለሁ፣ ቶሎ ብዬ እሰራለሁ፣ ችግር የለብኝም። የትኛው ነገር እሰራለሁ ከእንትን ከአስራ ሁለተኛ ኢንትራንስ ጋር የተያዘ ጥያቄ የትኛውም ሳብጀክት